ምንም ሳትሰሩ ዋይፋያችሁን ኦን ስላረጋችሁ የሚከፍላችሁ ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። የተለያየ ክፍያ መንገድ አለው። ተከታተሉኝ እስከመጨረሻ። ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ኢንተርኔታችሁን ስታበሩ ወይም ደግሞ ኢንተርኔት እየተጠቀማችሁ ከሆነ ምንም ስራ ሳትሰሩ ወይም ደግሞ ተጨማሪ ነገር ምንም ሳታረጉ ገንዘብ የሚከፍላችሁን ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ይህ አፕሊኬሽን ለአይፎን፣ ለአንድሮይድ እንዲሁም ደግሞ ኮምፒውተር ላይ ጭናችሁ ገንዘብ ማግኘት earn ማድረግ ትችላላችሁ። ስለዚህ እንዴት earn ማድረግ እንዳለባችሁ እንዴት ደግሞ ገንዘቡን መቀበል እንዳለባችሁ በዚህ ቪዲዮ ላይ አሳያችኋለሁ። ሞር በፍጥነት ማግኘት የምትችሉ በትን መንገድ እስከመጨረሻው ከተከታተላችሁኝ መጨረሻ ላይ ነግራችኋለሁ። እስከመጨረሻው መከታተል እንዳትረሱ። ሳይን አፕ የምትለዋን ክሊክ ካረጋችሁ ሬጂስተር ወደምታረጉበት ፔጅ ያመራችኋል። እዚህ ሬጂስተር የምታረጉበት ፔጅ ላይ ፐርሰናል ኢንፎርሜሽናችሁን አስገብታችሁ ቀጥታ ሬጂስተር ማድረግ ትችላላችሁ። ስለዚህ እዚህ ፔጅ ላይ ስማችሁን፣ ኢሜይላችሁንና ስትሮንግ የሆነ ፓስወርድ ትሞላላችሁ። እኔ ከትንሽ ቆይታ በኋላ ሞልቼ ተመልሼ እመጣለሁ ማለት ነው። እንደምታዩት ኢንፎርሜሽኑን ሞልቻለሁ። ከሞላው በኋላ ሳይን አፕ የምትለዋን ክሊክ አረጋለሁ። በመቀጠል ሳይን አፕ ያረጋኛል። እንደምታዩት በጂሜልም ሬጂስተር ማድረግ ትችላላችሁ፣ መመዝገብ ትችላላችሁ። ጀስት ሳይን አፕ የሚለውን ክሊክ አረጋችሁ በኋላ ሎጊን እንድታደርጉ ይጠይቃችኋል ማለት ነው። ስለዚህ በመጀመሪያ ሎጊን ከማድረጋችሁ በፊት አካውንታችሁን አክቲቬት ማድረግ አለባችሁ ማለት ነው። ስለዚህ ሬጂስተር ባረጋችሁበት ወይም ደግሞ ሬጂስተር ወዳረጋችሁበት ኢሜል ትሄዳላችሁ። ከሄዳችሁ በኋላ አክቲቬት ታረጉታላችሁ። አክቲቬት ከማድረጋችሁ በፊት ሎጊን የምታደርጉ ከሆነ ዩዘር ኖት አክቲቬትድ ስለሚል የግድ ወደ ኢሜይላችን ሄደን አክቲቬት ማድረግ አለብን ማለት ነው። እንደምታዩት እዚህ ጋር ወደ ኢሜል ላይ ገብቻለሁ። ትራፍ ሞኔታይዘር ሚል ኢሜል አለ ፊት ለፊት፣ እሱን ክሊክ አረጋለሁ። ምናልባት ካልመጣላችሁ እናንተ ፔጁን ሪፍሬሽ ማድረግ ትችላላችሁ። ወደ ታች ስክሮል እያረጋችሁ ሪፍሬሽ ማድረግ ትችላላችሁ። እኔ ኦልሬዲ ክሊክ አድርጌ አካውንቴን አክቲቬት አረጋለሁ። ፊት ለፊት የምታዩትን ቬሪፋይ ኢሜል የምትለዋን አንድ ጊዜ ክሊክ ታረጋላችሁ። በመቀጠል ቬሪፋይ ያደርግላችኋል። ቬሪፋይ ካረገላችሁ በኋላ ሎጊን እንድታደርጉ ይጠይቃችኋል ማለት ነው። ምናልባት ቼክስ ቦክስ ስለሚመጣ you have been successfully verified ቢል ቼክስ ቦክስ ይመጣላችኋል። በመቀጠል ኦሬዲ አክቲቬት አድርገን ጨርሰናል። ወደ ቅድሙ ክሮም እገባና ኢሜይልና ፓስወርዳችሁን አስገብታችሁ አክቲቬት ስላደረግነው አሁን ቀጥታ ይገባልናል። ቀጥታ ሎጊን የምትለዋን ክሊክ ታረጋላችሁ። ምናልባት በጂሜል ከሆነ ሳይን አፕ ያረጋችሁት ከታች ጂ የምትለዋን ክሊክ አድርጋችሁ በጂሜል ሳይን አፕ ማድረግ ትችላላችሁ፣ ወይም ደግሞ ሎጊን ማድረግ ትችላላችሁ። አሁን ሎጊን የምትለዋን ክሊክ አድርጌ ወደ ሆም ፔጁ ገባለሁ ማለት ነው። ታች ባስቀመጥኩላችሁ ሊንክ ሬጂስተር የምታደርጉ ከሆነ እንደምታዩት ስታርታፕ እንዲሆናችሁ $5 ቦነስ ይሰጣችኋል። ሚኒመም ካሻውቱ $10 ነው። ስለዚህ ፊት ለፊት የምታዩት ዩር አፕሊኬሽን ቶክን የምትለዋን ኮፒ ታረጋላችሁ። ስለዚህ ኮፒ የምትለዋን ክሊክ ታረጋላችሁ። ምን እንደሚጠቅመን በኋላ አብረን እናያለን። ጀስት ኮፒ አድርጓት። ወደ ታች ስክሮል ካረጋችሁ በዚህ በ30 ቀን ውስጥ ያላችሁን earning ያሳያችኋል። መጨረሻ ላይ ደግሞ ለአንድሮይድ ወይም ደግሞ ለኮምፒውተር ዳውንሎድ ማድረግ ትችላላችሁ። እናንተን ፕላትፎርም መጣችሁ ዳውንሎድ የምትለዋን ክሊክ ታረጋላችሁ። ስልክ አንድሮይድ ስለሆነ የአንድሮይድን ክሊክ አድርጌ ወደ ፕሌይ ስቶር ገባለሁ። እንደምታዩት ፊት ለፊት ሜክ መኒ ትራፍ ሞኔታይዘር ሚል አፕሊኬሽን አለ። እሱን አፕሊኬሽን ኢንስቶል ታደርጉታላችሁ። አፕል ስልክ ከሆነ ኮምፒውተር ከሆነ የያዛችሁት የአፕልን፣ እንዲሁም ደግሞ በኮምፒውተር ከሆነ የምትከታተሉኝ የኮምፒውተሩን ክሊክ ማድረግ ትችላላችሁ። እንደምታዩት ኦልሬዲ ጭኛዋለሁ። ኦፕን የምትለዋን አንድ ጊዜ ክሊክ አረጋለሁ። ኦፕን ካረጋችሁ በኋላ ሎጊን የምታደርጉበት ኢሜል ሳይሆን የሚጠይቃችሁ ቶክን ነው የሚጠይቃችሁ ማለት ነው። ቅድም ኮፒ አድርገናታል። ወደ ታች ስክሮል አድርጌ ወይም ደግሞ ወደ ላይ ከፍ ብዬ ያሳያችኋለሁ። ከላይ እንደምታዩት አፕሊኬሽን ቶክን የምትለዋ ቴክስት አለች። እንደምታዩት አፕሊኬሽን ቶክን የሚለው ቴክስት ስር ያለውን ኮምቢኔሽን ኦፍ ሌተርስ ኤንድ ነምበርስ ኮፒ ታረጋላችሁ። ስለዚህ ከጎን ያላችኋን ኮፒ የምትለዋን ክሊክ ታረጋላችሁ። በመቀጠል እዚህ ላይ ምን ታረጋላችሁ? ፔስት ታረጋላችሁ ማለት ነው። ቶክኑን ፔስት ካረጋችሁ በኋላ ስታርት earning የምትለዋን ክሊክ ታረጋላችሁ። እንደምታዩት ፐርሚሽን ይጠይቃችኋል። ባትሪ ዩዜጅ ወይም ደግሞ ኦፕቲማይዝ እንዳያረገው ባትሪ ዩዜጁን አሎ ማድረግ አለባችሁ። ስለዚህ አሎ ትሉታላችሁ። በመቀጠል ሰርቪስ ኢዝ ረኒንግ ይላል ማለት ነው። ስለዚህ አሁን ገንዘብ እያገኘላችሁ ነው። ይሄ አፕሊኬሽን ምንም የምትሞሉት ፎርም ወይም ደግሞ የምትመዘገቡት ወይም ደግሞ ፐርፎርም የምታደርጉት ታስክ የለም። ሲምፕሊ ባክግራውንድ ላይ አሳያችኋለሁ። እንደምታዩት ትራፍ ሞኔታይዘር የሚለው ሰርቪስ ኢዝ ረኒንግ ይላል። ስለዚህ ገንዘብ እያገኘላችሁ ነው ማለት ነው። እናንተ ዋይፋይ ኮኔክት አድርጋችሁ ባክግራውንድ ላይ ገንዘብ እየሰራችሁ ምን ማድረግ ትችላላችሁ? የራሳችሁን ስራ ፊት ለፊት ላይ ወይም ደግሞ ፎርግራውንድ ላይ መስራት ትችላላችሁ ማለት ነው። ካችሁ ላይ የምትጠቀሙ ከሆነ አንድ መቀየር ያለባችሁን ሴቲንግ አሳያችኋለሁ።
ከጎን በኩል እንደምታዩት ከታች ሴቲንግስ የምትላለች እሷን ክሊክ ታደርጋላችሁ። ትራፊክ ቪያ ዋይፋይ ኦንሊ የምትለዋን ኦን ማድረግ እንዳትረሱ። ምናልባት ኦፍ ካረጋችሁት ዋይፋይ በሌለበት ሰዓት ዳታችሁን ስለሚጠቀም ዳታችሁን ስለሚበላ ኪሳራ ውስጥም ስለሚያስገባችሁ እሷን ኦን ማድረግ እንዳትረሱ። እንደምታዩት የተለያየ ኦፕሽን አለ። ቅድም እንዳልኳችሁ ተጨማሪ ገንዘብ የምታገኙበት ኦፕሽን አለ። ተጨማሪ ገንዘብ ማግኘት ከፈለጋችሁ እዚሁ አፕሊኬሽን ላይ ከታች እንደምታዩት ለኮምፒውተራችሁ አፕሊኬሽኑን ዳውንሎድ አድርጋችሁ ተመሳሳይ ቶክን ማስገባት ትችላላችሁ። የኮምፒውተሩን ክሊክ ሳረገው አፕሊኬሽኑን ዳይሬክትሊ ዳውንሎድ ያደርግልኛል። እንዲሁም ደግሞ ማክ ወይም ደግሞ አፕል ኮምፒውተር ካላችሁ አፕል ኮምፒውተር ላይ ዳውንሎድ አድርጋችሁ ወይም ደግሞ አውርዳችሁ አፕሊኬሽኑን ከፍታችሁ ይሄንን ቶክን ወይም ደግሞ እዚህ ላይ ኮፒ ያደረግነውን ቶክን በማስገባት በሁለት በሶስት ወይም ደግሞ በአራት ኮምፒውተሮች ገቢ ምንጭ ማግኘት እንችላለን ማለት ነው። ስለዚህ ሌላ ስልክ ካለ ወይም ደግሞ ሌላ ኮምፒውተር ካለ እዛ ኮምፒውተር ላይ ቶክኑን በማስገባት ኤክስትራ ገንዘብ ማግኘት እንችላለን ማለት ነው። እናንተ ፎርግራውንድ ላይ ባክግራውንድ ላይ አፕሊኬሽኑን ከፍታችሁ ፎርግራውንድ ላይ የፈለጋችሁትን ነገር ማድረግ ትችላላችሁ። ቪዲዮ ማየት ትችላላችሁ። ዩቲዩብ መክፈት ትችላላችሁ። የፈለጋችሁትን ስራ መስራት ትችላላችሁ። በጣም ትንሽ ዳታ ስለሚጠቀም ስልካችሁን ወይም ደግሞ ኮምፒውተራችሁን ኔትወርክ ቢዚ አያረግም ማለት ነው። ባክግራውንድ ላይ ነው ረን የሚያደርገው። ምንም አይነት ፐርሰናል ኢንፎርሜሽን አይወስድም። እነሱ ለቴስት ስለሚፈልጉት ብቻ ነው ይሄንን ኦን ማድረግ የሚጠበቅብን ማለት ነው። በስተመጨረሻ እንዴት ነው የሰራነውን ገንዘብ ማውጣት የምንችለው ወይም ደግሞ ገንዘብ ማውጫ መንገዶቹ ምንድናቸው የሚሉትን አብረን እናያለን። ከአፕሊኬሽኑ ላይ ካሽ አውት ማድረግ አትችሉም። ካሽ አውት ማድረግ የምትችሉት ዌብ ብራውዘር ላይ ገብታችሁ ቅድም ሳይን አፕ ያደረጋችሁበት ፔጅ ላይ ነው። እንደምታዩት 3 ዶቷን ክሊክ ታደርጉና ፔመንትስ የምትለዋን ክሊክ ታደርጋላችሁ። ፔመንትስ የሚለውን ክሊክ ካደረጋችሁ በኋላ ፔመንት ኦፕሽኑን ያመጣላችኋል። እዚህ ጋር እንደምታዩት ፔመንት ለመፈጸም ወይም ደግሞ ካሽ አውት ለማድረግ ሚኒመም ካሽ አውቱ $10 መድረስ አለባችሁ ማለት ነው። $10 ከደረሳችሁ በኋላ በምን እናወጣለን የሚለውን አብረን እናያለን ማለት ነው። ነገር ግን ከታች ባለው ሊንክ ሳይን አፕ ካረጋችሁ $5 ፍሪ ይሰጣችኋል። ስለዚህ ዲስክሪፕሽን ስር ሊንክ አስቀምጥላችኋለሁ። ቼክ ማድረግ እንዳትረሱ። $10 ከሰበሰባችሁ በኋላ በምን ይከፍላል የሚለውን እዚሁ ላይ ያሳያችኋለሁ። ወደ ታች ስክሮል አድርጌ ኦፊሻል ዌብሳይታቸው ላይ ፔመንት መንገዱን አሳያችኋለሁ። ጥያቄ ወይም ደግሞ FAQ ሴክሽን ላይ ማግኘት ትችላላችሁ። ያ እዚህ ጋር እንደምታዩት how to withdraw the money የሚላለ አንደኛ ዊዝድሮ የምታደርጉበት መንገድ ፔፓል ነው። ሁለተኛ ደግሞ ቢትኮይን ነው። ሶስተኛ ደግሞ ፓዮኒር ማውጣት ትችላላችሁ። እንዲሁም ደግሞ ከዚህ ባለፈ በጣም ብዙ ትራንስፈር መንገዶች አሉ። እንዲሁም ደግሞ ዋይር ትራንስፈር ወይም ደግሞ ባንክ ትራንስፈር ኦፕሽን አለው ማለት ነው። ባንክ ትራንስፈር ለማድረግ ሚኒመም $1000 መድረስ አለበት። እሱ ስለሚከብድ በፔፓል በቢትኮይን ወይም ደግሞ በፓዮኒር መቀበል ትችላላችሁ። ፔፓል ወይም ደግሞ ቢትኮይን ወይም ደግሞ ፓዮኒር አካውንት ክሬት የምታደርጉበትን እንዴት መጠቀም እንዳለባችሁ ከታች ዲስክሪፕሽን ስር ቪዲዮ አስቀምጥላችኋለሁ። ስለዚህ ከሰበሰባችሁ በኋላ በቀላሉ በእነዚህ ፔመንት መንገዶች ገንዘባችሁ መቀበል ትችላላችሁ። ከታች ዲስክሪፕሽን ስር ፔፓል ከሌላችሁ ክሬት አድርጉ። እንዲሁም ደግሞ ቢትኮይን ዋሌት አድሬስ ከሌላችሁ ክሬት አድርጉ። እንዲሁም ደግሞ ፓዮኒር ክሬት የምታደርጉበትን ሊንክ ከታች አስቀምጥላችኋለሁ። ቼክ አድርጉትና ተመልሳችሁ መታችሁ ገንዘባችሁን እዚህ ጋር መታችሁ ፔአውት ሪኩዌስት ማድረግ ትችላላችሁ። ከተመቻችሁ ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። እንዲሁም ደግሞ አዲስ ከሆናችሁ ተመልካቾቼ አዳዲስ ገንዘብ የምታገኙበትን መንገድ ቪዲዮ ስለምለቅ ሰብስክራይብ ማድረግ እንዳትረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።